መንግስት የግብርናውን ዘርፍ ለማሳደግ በሰጠው ልዩ ትኩረት እንደ ሀገር የውሃ አማራጮች በሚገኙባቸው አካባቢዎች ላይ የበጋ መስኖ ልማት ተግባራዊ እንዲሆን ማድረጉ ይታወሳል በተለይም የስንዴን ምርት ከማሳደግ አንጻር በተሰሩ ተሞክሮዎች አስደሳች ጀምሮች እየተመዘገቡ እንደሚገኙም እየተገለጸ ነው አርሶ አደር አለሙ አባቴ ና በወረዳው የኦርጫ ቀበሌ አርሶ አደሮች ሲሆኑ በጅምር ላይ ቴክኖሎጂውን አምኖ ለመቀበል ተቸግሮ እንደነበር አስታውሰውም የዘርፉ ባለሙያዎች በፈጠሩላቸው ግንዛቤ ወደ ተግባር መግባት መቻላቸውንም ተናግረዋል መጀመሪያ አልገበንም ግን ስራ ላይ ከገበን በኋላ በጣም የሚያነሳሳ መሪያ የሚሰጥ ተግባር ነው ያየ ነው ለምን ለምሳሌ እንደ መጀመሪያ በቆሎ ና ጎሮ ተክልት አመርታለሁኝ በጋማሴ ነው ነገር ግን ይሄ ስንዴ ቆላማ አካባቢ ስለሆነ መጀመሪያ ይህን ነው ግን ይሆናል ብለን ተስፋ አላደረገን መጀመሪያ አሁን ላይ እየታየ ያለው የምርት ሁኔታ አስደሳች በመሆኑ በቀጣይ የተሻለ ውጤት ለማስመዝገብ የሚያስችል የመስኖ መስመር ዝግጅት ሌሎች አስፈላጊ የግባት አቅርቦት እንዲመቻችላቸውም ጠይቀዋል በ2014 ዓም በበጋ መስኖ ለማልማት ከታቀደው ከ1796 ሄክታር መሬት በእስከሆኑ 1754 ሄክታር መሬት በተለያዩ የሰብል አይነቶች መሸፈን መቻሉን ከዚህም ውስጥ 60 ሄክታር መሬት በበጋ ስንዴ ለማ እንደሆነ ነው የወረዳው ምክትል አስተዳደሪና የግብርና ጽፈት ቤት ኃላፊ አቶ ታሪኩ ታምራት የገለጹት አካባቢው በታሪክ በበጋም ይሁን በክረምት ስንዴን የማምረት ልምድ እንዳልነበረው የሚናገሩት አቶ ታምራት በአርሶ አደሩ ዘንድ ቀደም ሲል የነበረው የግንዛቤ ክፍተት በማረም ወደ ስራ እንደተገባ ማክሏል እንደ ህድያ ዞን ስንዴን የማምረት ስራ በስፋት የሚታወቅ ቢሆንም በበጋ መስኖ ማልማት ግን አዲስ ተግባር ነው የሚሉት ደግሞ የወረዳው ዋና አስተዳደሪ አቶ ዘለቀ ዶሌ ቦናቸው ዋና አስተዳደሪ ዋክሎም አካባቢው በርካታ የውሃ አማራጮች ያሉበት እንደሆነ በማንሳት ይህንኑ መልካም በመጠቀም በቀጣይ በሚሰሩ ስራዎች የስንዴን እርዳታ ለማስቀራት የሚደረግ የሚደረገውን ርብርብ ለማገዝ ና የበኩላቸውን አስተዋጽኦ ለማበርከትም እንደሚሰሩ አረጋግጠዋል ከዚህ በፊት በክረምት ወቅት ላይ ሲንዴን በማምራት የታወቀ ማህበረሰብ ነው እንዲ ህድያ ግን በበጋ ወቅት ላይ ሲንዴን በማሲኖ ማልማት በውሃ ማልማት የተለመደ ተግባር አልነበረ ይሄ ተግባር አዲስ ቴክኖሎጂ ከመሆኑ የተነሳው ህዝቡ በመነሻ ላይ አመራር ምጨምር ያለማቀበል ባለሙያ ያለ መቀበል አርሶ አደሩ ጭምር ያለማማን ችግሮች ተፈጥሯል በመጀመሪያ ዙር ማለት ነው